in my veins. I've been driving this train, years in this lane. There's no stopping this flame, cause I came to the game and I changed it to play how I like, rearranged it to my own domain. Yeah, I got what it takes, made lots of mistakes, taking shots, skipping breaks, feeling lost, feeling great, popping off, singing straight, never stopped, never changed. All the squad here to play, and I've got something to say. Yeah, I work hard each and every day. I get lost in the words I say. I don't push pause, no, I push play. I won't stop till I make a change. I withdraw on the things I make. I turn flaws into flawless traits. I build tall, never capped in space. I won't stop till I hear him say, oh, oh, la, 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 la. Man, I'm up again. I got tired eyes, need a cup of blend. That's right, in the AM, that's my only friend. No light, just the sun coming up on the horizon. I lose track of time, yeah, I move fast and climb. A new class divine, yeah, true passion shines. And I'm through passing time, I choose stacking dimes. You snooze half the time while I move passing by. I work hard each and every day. I get lost in the words I say. I don't push pause, no, I push play. هلو هلو بيبي شو هلو روبي عندي تاو ايو شي تاو I won't stop till I make a change. I withdraw on the things I make. I turn flaws into flawless traits. I build tall, never capped in space. I won't stop till I hear him say, እንተዋወቃለን ማለቴ ምን ፈልገሽ ነው እስማሁ አመን ይሄ ነበን እኔ ሩካ ነው ምን የኔ ቤት ነው ያልገባኝ It means I'm the legitimate owner of this house. You listen to me. You are not going to post it. You are going to watch it. You are going to watch it. You are going to Sorry. I'm going to go to the house. This house is going to be a house. This house is going to be a house. You are going to be a house. This house is going to be a house. Get out of my veranda. ወያላስ ዳራስ ቴክሳስ አለች እዴ እንዴ ያልኩት አልገባሽ ግሩስ እንዴት ይገባሽ ሱሪ እንደ ፓንታ ሳጠረሽ እየለበስ አማርኛ ባይትርሽ እኮ ነው ያ let me call kabil kabil ደግሞ ማለት he's a broker you call him in amharic tananana አረ ዚዲ ዩ አወዝ አገብሽኝ እኮ እንዴ ደንዳ ነው ደሞ ምንድነው ማለት ብሮከር የሚሉን እንኳን አቆም ነበር ምን ነበር እንደውም በአማርኛ ተናናና ነው ደላላው ነው ማለት ነው yes ከቤው ያልሽው ቅቤው ላለው ብለሽ ነው ያ ከቤው
ወይኔ ገበዩ አረ ገበዩ እንዲ በላይ ላይ አከራየብኝ አረ ዘንድ ወደላላ እሺ ደውይለት እስኪ ሚሊዮን እንስማ ላው ብላ አርግ ደሞ ገበዩ ካለ ደግ በላይ ላይ ሰው አከራየብኝ Hello, Kabir. This guy who let me in. Yes. ምን ማለት ነው? ቤቱን እኮ ያከራየኝ ለኔ ለብቻዬ እንጂ ደባል አስገባላለሁ ብለ አይደለም። ሰማንተ እንዱም እድሜ ለመንግስት በል 3 ወር የጥሞና ጊዜ ባይሰጥህ ኖሮ ይሄን አስፈንጥራጥላህ ነበር። ወልሞስት እንግዲህ ከ3 ወሩ 2 ወር ነው የቀረ። እሱን ደግሞ በትግስት ተመጠበቅ ነው። ሰማ ይሄውን የቀረን 2 ወር ከደባልህ ጋር በፍቅር በመተሳሰብ ላይ የተመሰረተ የጋራ ያብሮነት ኑሮ እንድትኖር ተወስኖብሃል። እንትወል እንዴ እየቀለድክ ነው እንዴ? ምንነቷን ከማላቃ ሴት ጋር በምን አግባብ ነው አብረን ኑር የምትለኝ? Excuse me? Why did you call me? ለምን ብለኔ ተራሃው? ርብቃ እንዴ ተነጋገርን እኮ ነው እኮ አስተርጓሚ አይደለሁም አልኩሽ እንዴ? እንዴ ርብቃ ተነጋገርን አይደል እንዴ? ረጋቤ እንዴ ብዙ ነገር ተነጋግረን። ስማ መንግስት ባደረገላቸው 1 ሚሊዮን ዲያስፖራዎች ወደ አገር ግቡ ተብለው ከተጠሩት ውስጥ እኮ አንዷ ርብቃ ነች። ይገባል እንዴ? እንዴ ለማወቅ አና የገኔው ጋር ምን ያገናኘዋል? ስማ እኛ ማለት እኮ ኢትዮጵያውያን እኮ እንግዳ ተቀባይ ነን። አይ እንግዳ አልቀበልም አልተስማማኝም ታልክ ደግሞ ቢያፋን ተተውልክ ማለት ነው። በቃ ይሄ ነው ያለው መጨረሻ። በቃ እንዴ ነው ይውልክ ነው። በህግ ነው መፋረዳችሁ፣ በህግ ፋረዳችሁ። በቃ ሞኛ አገኘን ብላችሁ ተጫወቱ እንዴ? የዘንድሮ ነገርማ በጣም ብዙበታል። እንዴ የቤት ክራይም ከፍለን በረንዳ ላይ ተሳድሩ ነው እንዴ? አይ መሬት ያለ ሰው ቅቤ ሆነ አታገኝም ማለት ነው። በትህትና በጠባይ የበእንግሊዘኛ በዲፕሎማሲ በመግባባት ካልመጣ በጠብ ከሆነ ቶር ነው የማያደርግ ማርስ ነው የምጥልህ። እኔ የሚያናድደኝ አይነስ ስለማየው ፍቅሩን ባይመስል ፊት ላይ ሲፈጽም አሁን ምን እንደለቀው ፕሮግራም ይገባል። እኔ ደግሞ ይገርመኝ ያኔ መሰለ ፈርጣም ያለ ማራክ ቆመ ያዘ ፈሪ ነው አፈር ይያለ የሚለግሰኝ ፈገግታ በልቤ ላይ ፍቅር ፊልም አኖራል። አይን አውጥቼ የሴት ወጉን ሽሬ ወደድኩ ነው። መዋረድ ክፍልሽ አድርጊ መቅዲ። በሐሳብሽ ዓለም ውስጥ የፍቅር ልብ ወለድ ፈጥረሽ እየጦስሽ መሆኑ ግን ይሰማሻል? ፍቅር ያሳሳቀ እንደ ቀልድ ይዝና የምሩን እራሱ ያረግሻል። ኧረ መፈላሰፍ ቆይ እሷ ፎቶ መናገር ካቃተውኔ ፍቅሩን ትኩሳት ባበርድለት ምን ችግር አለው? መቅዲ ስለወደድሽ ለምንወደድሽ አልልሽም። ስለሱ ስሜት ግን አፍሽ ሞልተሽ ማውራት አትችይ። አንቺ ተስተናግጂ የፈለገው ደግሞ መስተንግዶሽ ተመችቶት ብቻ ቢሆንስ? እንደሱ እንዳልሆነ ልቦናሽ ያውቀዋል። እኔን ለማስጠንቀቅ አስበሽ ከሆነ እንዳታስቢ። እንደውም አፍጥጬ በሜል እንዲሸኘኝ ጠይቀዋለሁ። ምናልባት ቢያንገራግር እንኳን የሰፈር ልጆች እያስቸገሩኝ ነው ብዬ አሳምነዋለሁ። ኧረ የሰፈርሽ ልጆች እነ ቢቢ ናቸው አንቺን የሚያስቸግሩሽ? ቆይ ቢያስጠነቅቃቸውስ? ካክስትሽ ጋር ተጠያቂ ነው እንዴ? ቆይ አንቺ ለምን ነው ደግደግ ነው ማታስቢው? ፍቅር ወራ ስለሚባል ነው እንዴ? ቆይ ማክዲ ወይ
ወይኔ ሮቤል ወይኔ ወይኔ የዛሬውን ቀንም አትጠይቅ እንዴ ሮባ ተረጋጋ እንጂ ምንድን ልትነቅል ነው እንዴ ቀላል እነቅላለሁ ቀላል አብዳለሁ ጠርቄን ጥዬ ጎዳና ላይ በሆነ ራሱ ተመስገን ነው ወይ እንዴ ነው እንደዚህ አበሳጨህ አንተ ደግሞ ደርሶ ጥሪያ አትሆንብኛ ጠዋት አውርተናል እንዴ በስልክ እና ጠዋት ያወራ ነው በስልክ በቃ በዝርዝር እነግራለሁ ምናምን እኮ ነው ያልከኝ ምንም እኮ የገባኝ ነገር እኮ የለም እኔ የምለው ግን ሁሉም ዲያስፖራ እንደዚህ ነው ወይስ ለኔ ደረሰ ጭራቋ ነጭ እሱ ለኔ ምን አውቂ አንተ ግን ተረጋግተ የተፈጠረውን ነገር ለምን አትነግረኝ ይሁን ጠዋት ልክ ካንተ ጋር በስልክ እንዳወራ ስልኬን እንደዘጋው በሬ ተንኳኳ እሺ መቼም የተንኳኳ በሬ ከፍታል አይደል ሄጄ በሬ መክፈት ልክ በሬ ሲከፍት አንዲት ልጅ በሬ ላይ ሻንጣዋን ይዛ ቆማለች እኔ ደግሞ ምን አይነት የጠዋት ሲሳይ ነው ሰጠኝ ብዬ ፈጣሪን አመስግኜ ልክ ከግሯ እስከራሷ ቆንጆስ ግን መስማት አፈልግም እሺ ቀጥል እኔ እኮ ግርም ድንቅ ጥብብ ያለኝ ነገር ምን ታቃለ ባልበላ አንጀቴ ባልበላ አንጀቴ ይሄን እንግሊዘኛ እያመጣች አልጋተችኝ መሰለ እኔ አማርኛ አስተማሪ አልመስልም ምንም አልገባቀ ያበሳጨ እንግሊዘኛው አማርኛ ምን አልገባኝም እኮ ምንም ነገር ይሁን እንደ ቅቤው አባባል ከሆነ ልጅቷ ዲያስፖራ ነች ያ ማለት እኔ ምኖርበት ቤት የሷ ቤት ነው እሺ ምን ሻለው ባጭር አማርኛ ወይ ደባል ትሆናል አለያም ቤቱ ትለቃለ እንዴው ምን እንዳለኝ ታቃለ ከሁለት ወር በኋላ እስከነ ጭራሹ ቤቱን ከነ ቅራቅምቦ ለቀቶታል ምን ማለት ነው ቅቤ አይደል እንዴ ቆይ ቤቱን ያከረ ማለት የኔ ነው ምናምን ያለክ መሰለኝ እኮ ቤቱ ቅቤው ደላላ መሆኑን ተረሳለ ልበል እንግዲህ ያው ታቃለ እዚህ አዲስ አበባ ላይ ቤት ፈልጎ ከማግኘት ይልቅ ዳይኖሰርን ከሞተበት ቀስቅሶ ማስነሳት ይቀላል አሚገርማ ይሄን በቃ አማራጭ ሳጣ እንግዲህ በዚህ ሰዓት ከየት ብዬ ቤት አመጣለሁ ነይ ግቢ አልኳት ደባላ Good. It's nice. It's good. It's not bad. It's good. ሰቲ አንይ የታባሽ ለተኛልሽ ነው anywhere you like except the bedroom ቀለኛ አልሰማሽም እሺ መኝታ ቤቱ የራሴ ነው ደሞ ልንገርሽ ይኸውልሽ አልጋው ፍራሹ ገንዘቤ ፉጭ አድርጌ ነው ገዘውት ገንዘብ ታቀለሻ ገንዘቤን ፉጭ አድርጌ ነው ገዘው ምን ትራለች እቺ okay you can take your bed I'll come and set ይችላል ነይ ሌላ ከሳለው I think you understand the house is mine so the room is mine አቦ በእናትሽ ማይን ማይን አትበይብኝ ቆይ አንቺ ዲያስፖራ ከሆንሽ ገዝተው ሳትከራይም እንዴ እኔ ዳው ምን አርግ ብለሽኝ ነው እንደዚህ ምታሰቃየኝ I didn't came here to hurt anyone if you feel like my presence is to deliver here I'm sorry እኔ ከስተው ሳ እዝማ ሆም ለማረፍ ነው ፕላን አርኩ የመጣው ወይ እኔ ከቢው አንተ ነው ጉድ ይሰራል በቃ አትቀስለሽብኝ ያው መኝታ ቤቱ ሞሰር ትቻለሽ thanks i'm so knallo thanks ተራለች እንዴ አናትሽ ነበር መከስከስ ጉማሬ what's ጉማራ አቦ አማርኛ ካልገባሽ አስተርጓሚ መቅጠር ትቻለሽ i'll google it ጉማሬ i heard that i'll googling it right now
knew it. You are insulting me. Answer us, Gumara. ሲሉ ሰብታ ዶሮ ታቃሞ ተጫሉ አንቺ ራስሽ ጉማሬ በደረጃ ንገረኛል ከይ ነገርኩ በቃ ያናደደኝ እንግዲህ ይሄን ይመስላል አረ ሮባ አንተም ራስህ እኮ አካበድክ ስንቱ ዲያስፖራ ጣብሳይ በሚልበት ዘመን ላይ አንተ ቤት ድረስ የመጣል ሎተሪ ወርውሮ ለመጣል ማሰብህ ግን በጣም ነው የሚያስገርመው አረ እቺ ምንም የላትም እንደኔው ነጭ ዳሃነች እንዴ እነው ማን ይሙት እንዶ ቢኖራት ከኔ ጋር ደባል ተሆን ነበር እዴ ባልቻለ እኔ ምለገ ኤፊ መጣው ምናም ብሎ ነበር ግን እስካሁን አልመጣም እሺ አንተ እሱ ነገር አጣቀም እንዴ እኔ ያው እንደለመዳት ኬኩን ጠቅለል አርጉ ለሉሲ ዞላ ግዶናል በቃ አንተ ተፈታው ማር በላት አንድ መስለኛ ይቆ ሄሊኒት የሽበት ጉዳይ እንዴት ሆነልሽ ደስ ይላል የሚፈልገው አምስ ነው በጣም ናፍቆኛል ከምልሽ በላይ ሮቤላን ድክዳውቷል እናም በቅድ መስርስ ባትም ይቻል ይሆናል ስለናፈቀኝ ተቻኩ ይባገኙ ያረኩትን ነገር ሲያቅ ይናደድኛል አመሰግናለሁ አንቺም ቶሎ ቶሎ ሪፖርት አድርጋ ሴቶች በዚህ ማለት በጣም ነው የሚያስጨንቀው። አረ ሴቶ አንቺም ያመረሽ እንዴ? እኛ እንደሆነ ሴት አንላከፍ። ቆይ ምንድነው ዛሬ የሆነ ኮትሮ ተገኘ ዛሬ? ስትላም ገባኝ። አረ ተይ የሆነ ነገር ሽማ ተለዋውጥብኛል። ቀይረሽብኛል እኮ ዛሬ። አስተቀብኛል እንዴ? ምኑ? ምንም። እንዴ ያለ ነገርማ እንደዚህ ቁጣ ቁጣ አላለሽ። አረ እባክህ። ይህችን ነገር ቤት ገብተን በደንብ ማውራት አለብን። እባክህ ምንም ይወራ ነገር የለም። ስመጣ እናወራለን። ይኸውልሽ ምላቅሽ መስሎሻል። እያንዳንዱ ነገር መስማት ፈልጋለሁ። ወዱድ
ያርገሽ ማለት እንደዚህ ታደርኪና ይሄን ማለት እንደዚህ ወስደሽ እንደዚህ ካስቀመጥሽ በኋላ አው አው እዩሽ እንደዚህ ነው እንጂ የምትቀመጪበት እነዚያን ነው አብረሽ አይደለም ግን የምታስቀምጪበት ገብቶሻል በቃ ሶፋ አገኘው ብለሽ ብለሽ እንደዚህ ታስቀምጫለሽ የዚች ወንበር ታሪካው አመጣት ግን ታቂያለሽ ለኪ ከዩኒቨርሲቲ ተመርቄ እንደውጥ በመምህርነት ነው የተመደበው ከዛ በመጀመሪያ ደሞዜ ማለት ነው እቺን ወንበር ነው የገዛሁት እና ያቺ አንዳለች እዛ ጋር ሁለቱን ገዛኋቸው እና አንቺ ዝም ብለሽ አግኙ ብለሽ ማለት ነው እቺ ታሪካዊ ወንበር ላይ እግርሽን እንደዚህ ተላልፈሽ ትቀመጫለሽ እንዴ ቤቱ ነው እንጂ አንቺ እኮ ንብረቱ የኔ ነው How was your day? ኦ ሴትዮ ሚስቶን ሽብኝ እኮ ይኸውልሽ ደባል አረኩሽ እንጂ 80 አልፈረምኩማ I'm just trying to be polite ይከታርከልኝ ለኔ አው ለሁን ይከታርከልሻል ይኸውልሽ የት ወጣ የት ገባ የሚስት ስራ እንጂ የደባል ስራ አይደለም ተግባባ ገብቶሻል አው እንደሱ ነው እኔ ምለው ግን ከውጭ አገር ድረስ እዚህ የመጣሽው ቤት ውስጥ ተጎልቶ ለመሆን ነው እንዴ
ልክ እንደ ሌሎቹ ዳያስፖራ ለምንድነው አገሪቷን ጎብኘት ተማታረክ? ካስፈልገም እኮ ፈልግ ማለት ነገር ማቅረብ ይችላል። ያው ዶላሩን መስለጥ ማለት በርግጥ ነጭ ዳነሽ አንቺ። Like you said, you are not my husband. You have no right to ask me what should or shouldn't I do. After all, we are roommates. Here. I'm going to be a little bit. I'm going to be a little bit. Don't you mean to be a little bit? You're a little bit. You mean to be a little bit? You're a little bit. Here. I'm going to be a little bit. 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 You mean to be a little bit? አረ ያገባሽ አንቺ ምን ብሎ ያገባል ባያገባሽ ነው እኮ ይሻለው የቤት ምርጥ ደምኝ ለሱሲ ባላንቾ ለዛ ቦታ ላይ ተመደበልሽ እኔ ምለው ግን ሁለት ረጋጋሚ ተደብረው ምን እንደ ከመስናቱም ጋር ተቀየረ አንድ ዘለቶ ሰማን ነው ወንድ ሰው ነው ልብ ያለው ሰው ደሞ እሱን ከተመቻችሁ እናገባሽ ልብ ያለሽ እቲ እኔ ድንገት ልብ ያለኝ ማን ነው እኔ ምን አቃለሁ ሄደሽ ፍቅር ክሊን ልጠይቅ አሁን ዲ እየጠበቀኝ ነው ዲ ላስተናግድ ቺት ለማለት ነው። ይቅርታ ድፍረት አይሆንብኝና እርዳታ ማለት እርዳታ አስፈልጎኝ ነበር። ኦኬ ምን እንደረሽ ነበር የፈለግሽው? የሐዋሳ ልጅ ነኝና ብቻዬን ነው ተከራይቼ የምኖረው። ገንዘብ ያስፈልግሽ ነው? እሱ እንደዛ አይደለም። ኦኬ ማለት አመሻሽ ላይ ነው ከስራ መውጣውና አዘውትሮኛ ሰፈር የሚቀመጡ ልጆች ትንሽ ያስቸገሩኝ ነው። እና ሳሙን ደግሞ ትንሽ ብዙባት ከቻልክ ብቻኝ ቢን ምንም ችግር የለውም። ማለት ልጆቹም ቢሆን ላናግራቸው ነው። እንደዛ አይደለም ማለት ትንሽ ልጆቹ ባለጌ ስለሆኑ አንተ ችግር ሰውተህ አትፈልግም። ከሸኘኝ በቃ አልከባሽ ከተበክት በላይ ነው ጥያቄን በደስታ ተቀበለ። ትጉድ በልጎና ተፋጃቸው ነው። አንቺ ደሞ ለምን ነው ደግ ደግ ልማት አስቢው? ቢያንስ ለኔ ስቲን ፋንታስቲኛ ለማሞክር እንጂ ምን አለች ሉሲ ቤይ የመረጥሽ መንገድ ራስሽ ተጠቅታለሽ። ማለኝ በእናትሽ ለቤቢ መባረር ምክንያት ሆኖ ለክየረ እንደለመዱ አንዷን ሲጋተታ የዩኒቨርሲቲ ማሪ በቪዲዮ ቀርጦ አይለቅላትም። ያዲማ ተዋርዱ ከዩኒቨርሲቲ ጥሎ ጠፋ እኮ ነው የሚለኝ በእናት። በጣም ደስ የሚል ጓደኝነት ማለት እንደዚህ ነው። በቃ ለቤቢ ምንቅጣት አይቀልላታል ማለት ነው። ዋው አሬም ማለ ቀድም ከሉሲ ጋር አፍላፍ ገጥማችሁ ስታወሩ አይዋችሁ ልበል? ማሽም ሰለቤቢ የነገርካት ባልሆነ እኔ ኮሮቢ ለመናገር አስብ ያረም ታቃል። የሆነ አንድ አይደለ ተበቃቅም ያጣ የሚያስለፈልፍ ነገር አለ ታቃል። ከሷ ጋር ቆሜ ሳወራ የሆነ በሪሞት ኮንትሮል እንደሚንቀሳቀስ ሮቦት መሆኑ ነገር እኮ ነው የሚጨንቀኝ ሁሌ በእናትሩ። እሱንም አናቃለን እኮ ግን ይፋ ያረሹ ነገር ታቆሻላ ማለት መቅዲ መታቀው እኮ በህመም ምክንያት ቤቢሾ ዩኒቨርሲቲ ስላልተስማማው ውጭ ድዋር ጎን ለመጣ ነው እንጂ ለፍቅረኛው ሲል መምህር ደብድቦ እንደተባረረ አይደለም።
በዛ ላይ እሷና እሱ ያላቸውን ፍቅር መቼም ላንተ መናገር ለቀባሪው ማዳን ነው የሚሆነው እንዴ ሁለት ሶስት ስራ እኮ ደከመኝ ሰለቸኝ ሳትል ምሰራው ቤቢ ሾ የኪስ ገንዘብ እንኳን እንዳያጥረው ብላ አኔ አንድ ነገር ግን ያልገባኝ ነገር ማለት ነው ቆይ ሉሲ ስለ ቤቢ ይሄን ያህል ማወቅ የፈለገችበት ምክንያት ብቻ ነው አው ስለምትወደው ነው አላ ኧረ እባክህ ስለምትወደው ስትል እና ታዲያ ከኬክ ቤት ይዘላት የምትሄደው ኬክሳ ቆይ እንዴ ማለት ቆይ በየቀኑ የምትሞላላት የሞባይል ካርድሳ ማለቴ ግን እኔ አንተን አቃለሁ እኔ መች ወድድኳት አልኩ አይኗ ማየት አስለስተኛልኝ በቃ ከሷ ቁሜ ሳወል እድሜ ይጨምራል ኧረ በቃ ስሜንም አቆራምጣ ስትጠራው ሮይ በቃ ምን ብዬ ልንገር ሮይ በቃ ህይወቴ ልክ እንደ ችኮ ትጣፍጣለች እባክህ በቃ አመሰግናለሁ ብለማ ጉንጭ ሳም ስታደርግ የምሬ ስበት ሰማይ ላይ አቆም የናንተ ለጥኛ ከሰማይ ግን ኮልድ ኳት አረ በፍጹም አንተ አሩድሽ ካተም እንዴት ትወዳታለህ ይሄ እኮ ፍቅር እያው ለገ ሉሲ ለመቅዲ ይነግራት መቅዲ ከቤቢ ጋር በተጣላ ማለት ነው ኬክ አይደለም ይሁን እንደ ሚሳኤል የሚወነጨፉ ቡጥዮች ነው ወደፊቱ አምልክላተሽ ባለው ነበር በቃ ሉሲ የምታወራል ልጅ ናት አንተ ለምን እንድትመድ አድርገ ያስቀት ወሬቀ ይሄ ምንድን ነው እዛም ሰራ አይደለም ያጣፍታችሁ ነው ና አብለን ልቆይ በቃ ታውናችሁ ቤት ከበርኩኝ ምንድን ነው እንደዚህ አጣጥፈ ይፈልከኝ አረ ሳላገባ ተቃጠልኩላችሁ እንዴ ታዲያኛ ሰዓት አደጋ ነው ለማን ነው አረ ባካታሹፍ እንዴ እቺ ዲያስፖራ ተብዬኮ አንጎሌን ፈታ ልገጥመው ነው ምን አባባለ ግን ሌላ ነገርን ይወሰደች ባንተ ቤት አሁን ቅኔ ተናግረ ሞታል ይሁን ሮባ እነሱን እናውራ ከተባለ ቤቱ የሷ ነው ብለህናል አይደል ቴክኒካሊ ካወራን ደግሞ እዛ ቤት ውስጥ ያለው ቃ ሁሉ የሷ ነው ማለት ነው ልክ ነች ማለት ነው እሷም ያደረገችው አሁን እንኳን የፈለኳችሁ መሰላችሁ
ቅቤው ጋር ሄደን ይሄን ነገር ላንዲና ለመጨረሻው ማለት ነው እንፍታው። ይኸውላችሁ ፍሬ ሮቢ ቢቢ እሬ ቅቤው ቢባረ ፍጥረት አይመቸኝም። ከፈለጋችሁ እናንተ ጥርግ ማለት ይችላል። እሱ ጋር የሰራውን ስለሚያቀቆ ነው። አንተ እኮ የምታወራው ነገር ልክ ነው። እሱ ጋር ደግሞ ያለው ነገር ምንድነው? ምንም ሊግባባ አልቻለም ታውቃለህ። ለዛ ነው በቃ ትንሽ መግባባት አልቻለም። እንዴ ካልተግባቡ ታዲያ ምን ያደርጋል? እንዴ አትጋቡ እንዴ? ትዳር አይደለ ትቶ አይወጣም እንዴ? ወይ ምን አስፈራው? እኔ አማራጭ ቢሆን አይተቻል ታውቃለህ። እንዴ አማራጭ እንደሌለኝ ደግሞ አንተም ታውቃለህ። ቤት እዚህ ፈልጎ ማግኘት ምን ያህል አስቸጋሪ ነው ታውቃለህ። አይ ዶካንዳዲ እኮ የልጅ ነገር ይወረብኝ እኮ ነው እንግዲህ ያው ካልተግባባ ከሷ ጋር አብረን መኖር ካልቻ ለቀ መውጣት ማለት ነው። እኔ ቤት እፈልጋለሁ፣ ሌላ የተሻለ ነገር እፈልጋለሁ። ይሄን ያልኩ የሚያጣላ ነገር አይደለም አይደል እንዴ? በቃ ይሄን ነው እኔ የምን በቃ በቃ ያለኝ አማራጭ ይሄ ብቻ ነው። ጎሽ ለናቷ ስትል ተወጋጫሉ። እናገራቱ ከኔ ጋር ምን ያገናኘዋል? ጎሽ ጎሽ ስለምትመስል ነው። ሌላ ምን ይደረጋል? ከዚህ ዛሬ ግን እንዴት ነው ያለውትሮ? ትንሽ መሳለ ያነጋገር አበዛ። በጣም አታከስ አታከስ በጣም ብዙ ጎሽ አልከ ገመል እና ዲያስፖራ ደግሞ አበዛ። ዲያስፖራ ዲያስፖራ እኔ ላይ ዲያስፖራ መጣ። ዲያስፖራ አበዛ አበዛው። እሱ እንግሊዘኛው ነው ግን ጥሩ ነው። አሁን ግን ተረፍና መሳለ ነው በጣም ጎልቷል። የተማርክ ነው ማለት ነው። ይሄን እንዴት መሰለ
አንድ ዲያስፖራ እንደመጣ በቀን 10 ዶላር ከፍላለሁ ተሰውጋ እንድግባባ ተረተና ምሳሌ ኒ ምሳሌው አንደጋገሮች አስተብረኝ ብሎኝ አሁን እንዳረሳ እንዳረሳ በማህል በማህል እናንተ ላይ ጠቅ ያረቁ ማብለጅገው ለዚ ነው አሁን ዘራሽ በቃ ይሄው ነው እንግዲህ በቃ አንተ መፍትሄ ነው ምን እንደ እንዳትሆን ያለ ምክንያት አወራ ያው ያላጋጣሚ እንደማይታወቅ ለዛ ነው ለመታየቱ አጋጣሚ ኖሮ ለመታወቁ አጋጣሚ ቢጠፋስ ያው ፈጣሪ አልፈቀደም ማለት ፈጣሪማ ፈቅዶም ብንታያይ አደረገ ማለት የሌላት ሳይሆን ጀስት ለምሳሌ ነው እሺ ሌላ ምሳሌ ልጅቷ ታክሲ ውስጥ ነው ያለችው ልጅ ደግሞ መንገድ ዳር ቆሟል ተያዩ ነበር እና ታታ ኮኖ ፍክተላፈታ ስለ ገንዘብ አይኖርስ ሞባይል ነው አስተምሮን እና ዳን ታታ ኮኖ ፍክተላፈታ ሞባይል የለውም ታታ ልጅ ሞባይል አለ እሺ ተከተናት ትቶል ተበቋስ ቆማ ተዋወቀት ተዋወቁ እጆ ላይ ቀለበት አለ ባለ ትዳር ነኝ አለች ተከተለዋል ለማንኛውም ስልኳን ተቀበላ እናም ግን ቀለበቱን ያደረገችው ካላስፈላጊ ለከፋራው ሰላም ተላከል ነበር ደውሎ ቀን በተፈጠረው ነገር አፍርቶ ያለው ልቢ ደንግጦል ስለነበር ተፈጠረ ሙሉ አለምን አስደስተሽ ማርከሽም ነበር እንዴት እንዳናደደኝ እንዴ ብሽቅ ነው ያረገኝ እንዴ ሚስት ደባል ይለኛል እንዴ ለኔ ሚስት ደባል አማረኝ ብየዋለሁ ሰው ቆይ ማሰበው ወዴ ነው የተወሰደበት አንቺው ደግሞ ዝም ብለሽ አካበሽ ዲያስፖራ ነው አመጣው ላሜ ብራ ነው አመጣብሽ አንቺ አካበርክ ትላለ እንዴ እኔ ዲያስፖራ አማረኝ ብያለሁ አንተ ሰምተኛ ምን ይላክ መሻል እንዴ አይጎዳሻው ነው ግርም ነው ይሄ ካልተፋሽ ቀበይ ማለት ነው ቀበይ ብታማ ምን አረፍ ሰው ቆራ እንዴ መቅደዬ ¿Qué? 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 ¿Qué?
ስለተፈጠረው ነገር ማውራት አለብን። ምንም እናውራው ነገር የለም። ይኸውልሽ እንደው ባንቺ ህይወት ውስጥ እኔ ምንም አያገባኝ፣ አንቺም በእኔ ህይወት ውስጥ ምንም አያገባሽም። እሺ እንደዛማ አትበል። እኔ እኮ ዩኒቨርሲቲ ውስጥ ድሮ ሞልተ ከመጣ በኋላ ምንም ነገር ለግሬ ላስጨነቅ ስላልፈለኩ ነው። አሃ አንቺ ለኔ ትጨነቂያለሽ፣ እኔ ላንቺ መጨነቅ አይገባኝማ። እንደውም ልንገርሽ፣ ይኸውልሽ እናቴ አይደለሽም። እሺ ይሄ እንደናት አክት ብታረጊው ነገር አቆምሽ። እኔ ጻ ልጅ አይደለሁም ከዚህ በኋላ ቤቢ። እንደውም ለምን ተፋሳ አልከበደ ቤቢ ሺ ቢያንስ ራስ ብላ
እንቅልፍ ጉዳት አይ ዶንት ጌት ዩ ሚ መጉዳት ዩ ምቹ አር ዩ ክሬዚ እቺ ከዚ አይ ሩ ክሬዚ ትራለች እንዴ ሚያከረጅ ያከረጅ ሸይ ይታኝ እንዴ እንቅልፍ ይራሳይተ ምን ይዳብይ ይሩስተ ወይ ደና ናችሁ? አሜ ደበረ ነው የሚያስለፈው። ሰላም አደረ። እንዴት ነው? ምን እየሰራችሁ? እ? ለሽ ወልክ አንተ እየጠበቅሽ አይደል? ለገናኛን ተባብረን ምን እየሰራችሁ? ደብሮዋል እንዴ? ባክ ማታ ተናድጂ መግዲዬን ሳላስቀይማት አልቀር። ስታለቀስ ነው ያደረችው። አረ? አዎ። ጧት ራሱ አይኗን ማየት ፈርቼ ሳላያት ነው ወጣ ሄደችው። ሂጄ ይቅርታ መጠየቅ አለብኝ። ይሻላል? አዎ ይቅርታ አልጠይቃት ባክ። ምንም ደስ አላለኝ። ተረብሻለሁ። ለጣሽ ከመጣለሁ በኋላ እንገናኝ። በቃ እንገናኝ። እዚህ ናቸው? አይ እዚህ ነው። በቃ ይደብርሽ። ይጣሽ ላላ በቃ ሻፍ ደውልና ና። እሺ ደውልን ደሞ እሺ ያለው ወደ ማታ እኛም አብረን እናገኛታለን። እዚህ በቃ ሻፍ ሻው አይ በቃሽ ደብሮ ተርባክ አሜ ከተሎ እንደሆነ ሄሎ አሎኝ አንቺስ እንዴት ነሽ? ሁሉም ነገር በተሳካ መንገድ እየሄደ ነው። በቃ የገና ለት መጥተሽ ሰርፕራይዝ ታደርጊዋለሽ። ስለሁሉም አመሰግናለሁ። አረ ጣጣ የለውም። ሁሉንም ነገር ጨርሰናል። በቃ በገና ለት ብቻ ከች ማለት ነው የሚጠበቅብሽ። እሺ እሺ እሺ። አረ ጣጣ የለውም። አረ አያሳስብሽ። እሺ ቻው ቻው ባይ። እሺ አንሽ ቻው። ማንች የቤቢሽ ኩነች ለገና ሰርፕራይዝ ታደርገው ነው? እንደዛ መሆኑ ነው። ትሪ በጣም ተናዶ ነበር። ከዚህ በፊት አይሚን እንኳን ቀና ብሎ አይተናል። ትላንትና ግን በቃ ሌላ ሰው ነበር የሆነው። ነገርሽ ነበር እኮ አልሰማልሽ እንጂ ከዩኒቨርሲቲ ተባረው እንጣጥራት ነው ጭንቀት ተባረው ስትይ አሩ ሲጀመር ስትዋሽ ከኔ በላይ ማክሽል ደሞ ለሱ ዘግነቆም ጀመረሽ እነቱ ንገሪኛው ነው ምን ስለዚህ በጣም ይወዳት እሷም ተደፍቀኛለች አንድ መምህር ሲያስቸግራት እሱ እንደብደባይ ተባረረው እሷም በጣም ስለምትወደም ይዝድራቃለች ደሞ ለገና ሰርፕራይዝ ታረጋት መጣለች። ቤቢ ያክስ ልጆች ነን ላይክ አብረን ነው ያደግነው እና እኔ ደግሞ የሐዋሳ ልጅ አይደለሁም ያንን ያረኩት በጣም ስለወደድኩና አንተ የምትወቅ ስለፈለኩ ብቻ ነው በጣም ይቅርታ በጣም ነው ማዝነው እሺ በጣም ነው ማዝነው ማንደፎ Thank you.
በዛ ሚዲያ ለገባኝ እን ሰላም ለሳችን እኮ ሰው እንዴ እንደፈለገ እንደ እንደ ቪዲዮ ላይ አንዴ We are not married. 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 I hate you. I need to tell you. But you don't know me. And you expect the auntie to be very good. So, me, I'm going to go to the kitchen. I'm going to go to the kitchen. ውጭ እኔ እራቴን ጥርግግ አድርጌ በልቼ ነው የመጣሁት። ስለዚህ ጉድ ናይት እና ጎዌይ በቴጅሌ ምን ይሻለች መኝታ ቤቴ ስለሆነ እኔ ልተኛበት ልረፍበት እስኪ ውጭልኝ። I have a chocolate. If you like, you can share it. እኔ ለሱ እንከፋፈላለን። Thanks. You are a good cooker. I know. Adeline dan jay net da dia spora lay talen inji. I'm not pro. Nor da. In fact, I'm more than rich. I have a healthy brand. It works great. Den net chin le medebek atifelas. Mulla jadan. Okay. I have this house. What do you have? Erasichu. Akas betu anji no. After all, mulla jadan. ደሞ what do you have ላልሽ እዩልሽ እቺ እንግላት ንብረት ከሆነችማ like you said I have a healthy brain you have a good sense of humor thank you ቤቱን እኮ እንግሊሽ ክላስ አደረግ አለኝ ማለሽ እንደማየው ከሆነ አማርኛ በደንብ ነው መስማት የምትችል ታዲያ ምን ነው መናገሩ ዳገት ሆነልሽ እንግሊሽ ቶሎ ይከናል በዛ ነው እንግሊዘኛ ቶሎ ይከናል እኔ ደሞ ቶሎ ምን እንደገናኝ ታቀያለሽ ማሪክ you're so funny አላሽ እና በላሹ አንጀቴን በላሹ ምን ዘፈን ታቀያለሽ ሰሚ ደሞ ሁለተኛ ሰው ያቀረበውን ቁርስ ዝም ብሎ አንስቶ ለብቻ መብላት አይፈቀድም እሺ ሁለተኛ እንደዛ እንዳታደርጊ እንዴ እኛ ኢትዮጵያውያን እኮ ምን ተጣወቀው አብሮ መብላት አብሮ በመኖር እንዴ በቅቅና ካውፓ ከመናምን ምናምን መጣው ብለሽ ዘብለሽ አስተመጡን ብቻሽን ጠርግ አርገሽ ትበያለሽ ከዩኒቨርሲቲ ለፍቅረኛ ስትንደ ተባረከ እንደዛ ነው
ማን ነገረሽ? ለኩዴ እውነት ነው ማለት ነው? እስከዛሬ ይዋሽ ነበር ማለት ነው? እንግዲህ ለምናገር እኮ ድፍረቱን አጥቻለሁ። ምን ብዬ ነግርሻለሁ? ለካ የራስን ግንድ ተሸክመ ነው የኔን ጉድፍ ለማውጣት እንደዚህ ጣተን የምቀስረው። ይቅርታ እንግዲህ ሁሉን ነገር ያደረኩት ለፍቅር ብዬ ነው። አሃ እኔ ነኝ አንተ ለመጉዳት ብዬ አደረኩታ? ይቅርታ ይቅርታ ምን እናውራ ተረጋግተሽ። ምንም የማውራት ሞራል የለኝም። እሺ breakfast ጋር ትለኛለች እንዴ? እኔ ቁርስ ነው የምፈልገው ነው ያልኩት። So you can have one. እሺ ነገር ነሽ እንዴ? እኔ ቸኮሌት አልፈልግም። ከእንጀራ ውጭ ራሱ ምግብ ያለ አይመስልም። የሚገባሽ ቋንቋ ስነግርሽ አም ቲፒካል አበሻ። I can clearly see that. ዋናው ሲማረግሽ ወይ ቁርስ ስሪልኝ አሊያም ተነሽ ነች ፊና ደጋግሞ ይደውልለትም ቴክስት ብልክለትም ሊመልስልኝ አልቻለም። ታኔ ምንሽ? ስካምቤል ለፕሮፌሽናል እንዴ? አንቺ ስትይ ምንም አላመንኩትም ነበር፣ ግን ከሱስ አረጋግጥኝ እምነት በጣም ነበር ያዘንኩት። እሺ እኔ ወረጅና ቢኝ በጣም መቅዲ እኔ በቃ መዘጋጋቱ በጣም ደብሮኛል። በቃ ያለውን ችግር ለምን ተነጋግረን አንፈታው? ለሱ ትንሽ አረፈደም። አውቃለሁ መቅዲ፣ በጣም እንደተናደድሽብኝ አውቃለሁ። ግን ደግሞ አንቺ ማወቅ አለብሽ፣ ላንቺ ካንቺ ለመደበቅ ፈልጌ አይደለም። አንቺ እኔን ላለማጨናነቅ ብለሽ አይደል እንዴ መናገር ያልፈለግሽው? እኔም ለዛ ብዬ ነው ያነገርኩሽ። እኛ እኮ ቤተሰብ ነን። ያለውን ጫና በሙሉ ተካፍለን ነው አብረን መሸከም ያለብን። ይገባኛል መቅደዬ፣ በጣም ይቅርታ። አውቃለሁ እኔ ስቲ ጓደኛሽ ግን የሆነች ዊርድ ነገር ነች። ያስተነገጠችኝ እኮ ስትል ይኸውልሽ
አንዳንዴ አንቺ ሳትኖሪ መንገድ ላይ ሳገኛት ሰላም ስላት ሰላም አትለኝ አታናግረኝ በቃ ፍጥጥ ብላ እኮ ነው የምታየኝ። አሁን ባንደቤ ቀልደ ሞታላ እንዴ? እናንተ ሚቲቲ ደግሞ ማነች? የሮቤል የቃቃ ሚስት ነች? አይዎች ያን አንቺ ባንቀባት አድርሽ ለምዞሪ ሚቲቲ አታርፈት። አሁን ባንጂ ቤት አሹፈሽ ልብሽ ልቅ ብሏላ። ወራት እኔ ግርም የሚለኝ እኮ ሮቤል ያን ሲገረፍራስ ሚቲቲ ትዳሽ ያለ ነበር የሚያለቅሰው። ሮቤል እኮ ያለ ማልቀሻል እኛ ሰፈር ባልቃሻነቱ ያለም ድግሬ ተሸከም ይወር ማመሰረ ሮቤል ኮሮ ታንጂ ነፍቶ ያቺ አንዷ ቀዳዳ ያፈንጫሽ ቀዳዳ ላይ ተንጠልጥላ እንደ ፊንዱ ለ እንዲ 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 ምትለው ተረሳሻለች። ምን ያስቀላል ጀመር ብዙ የሰፈር ሰው ስሙን እኮ ያቆም ነበር ኤፋ ብሎ ምናምን ማንንም ሰው አይጠራትም ነበር። ምን ብለው እንደሚጠሩት ታቂያሽ ይሹ ንጥጡ ነበር ይላል። እቺን በትንሽ በሰልቆ ንግዲ ያሉ ከማቀስ ነፍጣም ሆን ይሻላል። ነፍጣም ሆን ግን እኔ እንጃ አረ አይነፋም። እውነት ግን የሮቤል ሚጢጢ ብሎ መጣራት ሳይሆን የሚገርመኝ የሚጢጢ እንደዛ ፈጥኖ እዛ ቦታ ላይ መድረስ ነበር የሚደንቀኝ። እውነት ያንዶም ያን የምናየው ተከታታይ ድራማ ፈጣን ልጅ ዘፍላሽ በቃ በላት እሷ መጣች ማለት እኮ ማን ይነካዋል? ስድቧን ልቧን የሚችል ማን ኖር? እውነት አንተ መታት እንኳን እኮ ምንም አታለቅስ ጉድ እኮ ናት። ስማ እነስ እኔ ያንን ልኳን አረሳውም። የኔ ሚጢጢ ማለት እኮ የኔ ስፔሻል ፎርስ ሪፐብሊካን ጋርድ ቦዲ ጋርድ ምን ያልሆነችው ነበር? ምን ያደርግ እንዴ? ታዲያ ምን ተፈጠረ? ማለት ሚጢጢ ያሁን እንት ነው ያለችው? ኤውልሽ ቢሽ አንዳንድ ጊዜ አንዳንድ ይወላ ታሪኮች ከነጥልታቸው ታሪክ ሆኖ ቢቀሩ ነው የሚሻለው። ትስ በቃ ጫወታን ቀይር። እኔ ምን ልሮብዬ ለምን ቅድም እንዳልኩ ዳስፖራ ነው ተስኮበኛት? ምናልባት እኮ እዚህ የምታውቀው ሰው ምናምን ዘመድ ላይ ኖራት እኮ ይችላል። እባክሽ ዘመድ አይጠፋትም ማለት እንደው ወይ ቋጣሪ ሆና ወይ ኔፖና ነው እንጂ ወጣ ወጣማ ማለት አላቃለ። ጌሪ ሃይ ሃይ ሃው ኢዝ ዩር ዴይ? ኢትስ ጉድ። አይ ኢመጅ እዚህ ሀገር ግን ምንም አይነት ቤተሰብ የለሽም? አይ ዶንት ኖ አይ ዋዝ አዳፕትድ ባይ ናውስቱ። እና ቤተሰቦችሽንም ለመፈለግ አልሞከርሽማ? አም ስቲል ትራይንግ። ይኸውልሽ እዚህ ብቻሽን ቤት ውስጥ ተጎልተሽ ስትይ አንቺን አይደለም እኔንም እየጨነቀኝ ነው። እና ከፈለግሽ እኔ ሸገር ላስጎብኝሽ እችላለሁ። ፎር ሪል? ችግር አለበት እኛ ኢትዮጵያን እንደሆነ እንግዳ ተቀባዮች ነን። I don't believe this. You want to show me this for real? Yeah. Why not? I thought you hate me. Me too. ግን ያው እንግዳ ስለምናከብር እንግዳን በፍቅር አስተናግደ መሸኘት እንፈልጋለን። ስለዚህ ተዘጋጃጂና ይኸውልሽ ዲሲ ብቻ አይደለም ከግርስ ከራሷ ታየች የሚባለው አዲስንም ከግርስ ከራሷ ነው ማሳይሽ።
شوا فولل لنا منلو ثانكس مايكا جود نايت جود نايت باي እና አዲስ አበባ እንዴት አገኘሽ? አስ ጉድ። ካነስ ኬክሽ? ቻለ። አደግ ቻለሽ። What do you work for the bank? የአማርኛ አስተማሪ ነኝ። አሁን ደግሞ ማስትሬቴን እየተማርኩ ነው። እንደውም በቅርቡ ነው የምጨርሰውና ሪሰርችን የምጨርሻ የመመረቂያ ሪሰርችን እየሰራሁ ነው። I see why you are so mad at me because I'm not fluent in speaking American. So from now on you'll teach me how to speak American better like my listening skill. አታይሉ እኔ አዘርብሻለሁ አንዱ ብቻ አማርኛ ነው ማለት ያብቃሽ። አረዲካ ወይኔ ቀላል ደከመኝ ወይኔ እንዴ ዲካ ዛሬማ በቃ አዲስን ከግር እስከ ራስዎ አስጎመኞሻ ያ she's so beautiful እንዴ I know አዲስ ሸገር is beautiful beautiful and the fool እና እንዴ ነው ስሞቹ አልተመቹሽም 4 ኪሎ 6 ኪሎ ያ ነው 7 ኪሎ ነው 3 ኪሎ ነው 2 ኪሎ 4 5 6 ኪሎ ኦሊ ያ Yeah. How do you get the Andenet Park? Oh, she's too beautiful. That's good. Yeah, she, I like it. She is. Hello? Hello? Abet, gwadenya. አዎ እዚ በር ላይ በቃ መጣን መግዲኮ ካላገኘው ስለናፈቀኝ ማለት አኔ ምን አፍቃኛለች ኑ በቃ ግቡ ሰሞን ይዘ ዘዶር ቢሃይንድ ሃይ ሮካ እንዴት ነሽ ሰላም ነው መክዲ ሰላም ለዚህ ቤት እንዴት ናችሁ የተናፈቀ እሺ ወሰን ተምንድ ነው ለዚህ ጠፋው አረ ቆንት ወላ ሌላ ሰው ወደ ያረጋል ብላ ዘንት እንደያዘው አንተ ተለውጣል የሰው ልጅ በጣም እየተለወጠ ነው ጠፋው አረ ምን አርግ ከዛች ሲደንት በኋላ አይ መስሎ ለማለት አይ ሁሉ ነገር ተለውጧል መግዲና ያት የነቆረች እንዴ ማነቆረማ አለ እንዴ ማሳለፍ የለብኝ አይ ረግ አይ አምሮበታል አዎ ከላይ ግባቱ ነው ፈሶ ልጅቷን እኮ ቀድሞ እኮ በስልክ ሲያሳየን እሷ ነበረች አበባ መጣጣት እኮ ልጅቷን አይ ባክ እንዴ ተንኩል ጁስ ነች እንዴ እሷ ብትመጣጣ እቺ አሁን እንትን አረጋ እና አሁን ከየደናንሻ
لمرشو هاجرو يا اشوب قلبي يونا فيتش من ما ادري سالو لبني كذا بفتي ماكشي ماكشي على اللي يسمعني ارنتين كان نجي من الوقت تم تسليش بني انا ربك قلتو شكر بود اراك نيفا سوكو مارينيا بس ما تتشلالك ይመስለኛል ሮባል ሹ መናገር ነው መናገር ነው ያከታ እና ደሞ እንግሊዘኛውንም ለኛ በተዩ ነው ይሻለው አይሻልም እንታካበደ ያለው ሁሉ ከናቱ ሁሉ ይተማረው እሱ አላልኩብኝ አላልኩብኝ ጀመራስ በቃ ከሱ ጋር ወርክ ከናቱ ወዲ ዞባይ ወጣም ያው እንደዚህ ነገር ለተማሩት እነት ነው ትምርት ለተማሩት እነሱ እንታቸውና አዲስ እንዴት አገኘሻት she is too beautiful i'm so glad that robert took me to show me at this ምክሪን ሰምቼ እኮ ይኸው አዲስን ከግር እስከ ራሷን ያሳየዋት ምን ታረጉታላችሁ? አይ ታደሩታል እንጂ አይታገሉትም ይላል እንደዚህ ነው አባቴ እ? ይችላል ማቼ እሺ እ? ምን ይሉላችሁ? የኑሮ ሚስቴ ቃቃ ሚስቴ ይያል ከመታለቅስ ዲያስፖራ መጥርሰሽ አሪፍ ነው። አንተ ንፍጣም ተፋታኝ ያው የምር ነው ተጣላንሽ ያው ሰለሚቲቲ የምታወራው ነገር አቁም ብዬ አይደል እንዴ? እናንተ ሰዎች እኔ እኮ ግራ ያጋባችሁ ቺሚቲቲ የምትባል ሊኮ ባለፈው ስታስቀይሱ እኮ በህይወት አለች አልመሰለኝም አ የሞተች ነው ምናምን የመሰለኝ አቦ በእናታችሁ ምንድነው ቆይ ሰለሚቲቲ አይነሳ አላልኩም እንዴ ምን አይነቶቹ ናቸው እንዴ ሮማ ሮማ እህ ሮማ ይ አመረልከው እንዴ ሮማ እህ ሮማ ቆይ መግዲ አቦ በእናታችሁ አይደለም አንተ ቆይ አንተ በቃ ተወኝ እንዴ እኔ በቃ ማውራትን መስማትም ዘለሽው አልፈልግም አልኩም እኮ እና ደግሞ ለምን ተፋቱኝ እንዴ ለምን አሰሙኝ ሮቢ ኤፍ እኮ ታቀኛል ደግሞ ሆነ በያንተ ምግራት አልፈልግም ታቃላ ሚስተራን ደግሞ ቆይ ይገለ ይሁን ስሜቴን ታቀዋል አለ እኔ ዘለሽው ሲነሳ ምን እንደሚሰማኝ ታቃላ በቃ እኔ አልፈልግም እኔ በቀልድም ቢሆን አታሹ ሸለሽው ይሄ ብቻ እኮ ነው ግን ምን ማለት በቃ ይሄ ነገር ሲነሳ ደስ አይለኝም ያበሳጭ አለቀ በቃ እሺ አስተውሽ እስኪ በደንብ እኔ ማን ነኝ? እኔ ኮማርኛ መስማት ብቻ ምጪ ነበር የሚሰለኝ። ለካማርኛ መናገር ግን በደንብ ትችይበታለሽ። አው መግዲ ሮቢ አንተ እኮ መርሳት አይደለም የፈለከው ማዳፈን ያስባ አንተ ራስህ። ይሁንላችሁ በቃ ተው ምንድነው የምትጨቃጨቁት? እውነት ለመናገር እኔ ታሪኩን ላላቀው ይችላል። ግን እንደሚመስለኝ የተዳፈነ ሰዓት ያው ሰዓት ነው። ያን እንደው ከተገኘ ደግሞ ማቃጠሉ አይቀርም። ቆይ ግን ማን ነሽ? ምንም አዲስ ልትሆን ይብኛልቻሽ የሆነ ቦታውን ነው እንጂ መናገር ያቃተኝ የሆነ ቦታ እንደማክሽ እርግጠኛ ነኝ አፖሽም ረስቶኛል አፖሽ በሱ ስም ላንጠራው እኮ ተማምለን ነበር ሚቲቲ ሚቲቲ አንቺ እራስሽ ነሽ አዎ ሚቲቲ ነኝ ሁነታውን ባሸሽ ባይ ነኝ እንግዲህ የውንሽ ቢክሹ አንይ ሁነታውን እየሸሸው አይደል ግን በቃ ስለሷ መስማት ያምኛል ስለሷ ማውራት ለኔ ጥሩ አይደለም ደስ አይለኝም አልኩኝ እኮ በቃ ይሄ ብቻ አትቁልኝ እና አሽ ቆይ ለምን ነው ታውሽ እኮ ነው በቃ አሁን እነሱን ማረፍሻቸው በቃ ይሄድ በቃ ትንሽ አውርተን እንኳን ይከብ ሰው እና ለካ አንቺ ነው ደጭ ይዘውሽ እንደሄዱ ሮቤል ከቤት 200 ብር ሰርቆ አውቶቡስ ተራ ይሄድና የአሜሪካ ትኬት ቆረጠልኝ ሲስቁበታል በዛ ተናዶ አንዱን አንስቶ በድንጋይ ፈነክተዋል እና በፖሊስ ተይዞ አባቱ ይጠራል በቃ ምን ልበልሽ ክትክት አድርጎ ነበር የገባሁት እና ሰፈር ውስጥ አውቶቡስ ተራ ሄዶ የአሜሪካ ትኬት ቆረጠልኝ ማለቱን የሰሙ ልጆች የአሜሪካ ትኬት የአሜሪካ ትኬት ምናምን እያሉ በጣም ያበሽኩት ነበር እና ልጁ ኮምፕሊትሊ በቃ መላወጥ ጀመረ ያለቅስ የነበረው ልጅ ማልቀሱን ተወ እና ሰፈር ውስጥ አፑሽ ብሎ ከሚጣራ ሰው ሁሉ ጋር ነበር የሚጣለው እና በቃ ሁሉም ሰፈር ውስጥ ያለ ሰው ሮቤል ማለትን ለመደ
በዚህ ሁሉ ነገር ውስጥ ግን ጥሩ ጓደኝነታችን የቀጠለው የኔ የሩቤል እና የኤፊ ነበረ። እኔ እኮ አረሳሁትም። ካደግም በኋላ ላገኘው ብዬ ፈራ። ቆይ ታዲያ ግን አሁን እንዴት ነው ያገኘሽ? ማን እያወራሽ ነው? ምን ስንስቤ አቡሽ ማን ወክሽ ማለት ሰሮቤ? شيء وصاينا جارة ما قلت شيء؟ ها؟ فاما هم كان عادت انا من كده قلت انا قرمت ولا؟ سقا ولو تقصت ولا؟ تقصت ولا؟ ها؟ قلت ولا؟ تقصت انت تكامل؟ ሲለሞት ከብዳለሽ ላንተ እ ምን ይከዳል ታዲያ ጠጁ ታላ ከጠጁ አርጋ እንጂ አለና ጠጅ ጠጅ ላይ ማደካቀም አይ አይ ሮባ ጉርኮ ያ በነገራችን ላይ ጠጅ ንጉስ መጣጥ ነው ታቃለህ በቀድሞ ዘመን አንተ ብዙ የዛን ያን ነበርኩም እንደ አረ ቆላይ መጣ እንዳይባል አጂ ደረጂ በለ ወጥ ያጥጭ ቆይ ነኝ እንኳን እሷ ደግሞ ከጀርባ ትገባለች። ቦ እስኮ ጋ ካር በቃ አቺ ዲያስፖራ ካገኛ በኋላ ባሉ እንኳን አደረሳችሁ ለናል በቅዬ በቅዬ እንኳን አደረሰሽ እንኳን አደረሰሽ እንኳን አደረሰሽ ዛሬ ጉዱ ነው እንኳን አደረሰሽ እንኳን አደረሰሽ እንኳን አደረሰሽ ሮባ እንኳን አምሮባል አምሮባል እንኳን አደረሰሽ እንኳን አደረሰሽ አሲናበል አሲናገር ናይ ያ አሲናበል አሲናገር አሲናበል አይጂ አሲና በእንግሊዘኛ እስኪ በይ አሲና አይገኛም አይ ሮባ ጫዋታ ያልከበን በቃ አረ ምን ይደረጋል አማርኛ የአማርኛ አስተማሪው እንግሊዘኛን አግኝቶ ይወልሽ አንድ ማመጣት ቃል እሷን አመጣለች ሰርፕራይዝ በላፍተ ነው አስተማሪ አንተ ጋር የለ ቤቷ ነው አጇን ታዲያ አሰል ብላጣ ደግሞ እና ደግሞ አያረለ የደረሰ ዳቦን ተቆርጦ ቢሄድ አይሻልም ራሱ ቆርጣለኝ አሁን አይ ሱፋን ያው አይ እኔ ሉጣ ያለ አባወራ ስለታይ ከፈሳ አይ አይ አረኛችን ወጣ ከብቁ አይ ወለጭ ልክ ነው አይ አንቺ መጥሻ ተቆርጧል ይው ለየቱም የትያስ ካለሽ ጠጃለ በቃ ችግር የለው አይ ደብራ አይ ለኛ ቶሎ ወጣለሁ እቲ ቀጃንማ ደምብ ነው እኔ ስጠጃን ከበረኝ ይያለሩ ይባንጓ
هلو إيفي أهون من أجرهم بيرن بارغة سما بيبي نصورة ما تغني بوتوس دوالو كذا اندامين بيجيس الكل لك أفارا قوالو كذا فكرة نغاو تدوري اللي يدن فهلي قلت تغني عندو لتالك نغارات أرى بناتي قوادن يوشي خاوك يقول لنيا بيبي دوما من يالي مودو قوادن ينو تاكي علي شارل لن بزا على اسو ساتة سازنشي كواس هادرس لغن ناسون سربايز لمارغ متا سايسا خالا سيكا توشي لانتي من مهنو لشارل متل وشتنا برمالتنا بكاش اشي اندال شوارا قالو بكاش አንድ ነገር አስቸግረ ነበር ምን ነበር አሉሲ ግን ይቀርታ ትንሽ ስለቸኮልኩኝ ሰው ስለቀጠርኩ መሄድ አለብኝ አስቸኳይ ከሆነ ብቻ አረ በጣም አስቸኳይ እሺ ለምን እየሄድን አናወራለን ምን ነበር ለምን ፈልገሽ ቺርስ እየጠጣሽ እየጠጣሽ ይኸውልሽ ፊ እቺ የወይዘሮ አስካለሽ ጠጅ ይኸውልሽ እንግሊዘኛ ከፈተ ነው መታረግልሽ ከፈተልሽ ዘምበለ መለብለብ ፈረግኩታ ፈረግኩ አንተባኩ ለክዳላታ እሺ ስነፍ እነፍ አየ ነፋልች ወይ አንቺ ነሽ አይ ነፍጣምና ያልሽን ታሰውና ነፍጣም አለች ለምን አንተ በበዓል እንኳን አትወኝ አለ ምላጩ ግን ቤቢሾ ምን ነው ቆይ አልቆይም ብሎ ነበርኩ ሲድ ወላ ገርት እንዳጃላችሁ ይሄን እንጂ ቆየበት ምሳቃው ነው ማለት ብቻ ሰርፕራይዙ ለሩሲ ነግራት ባለው ነው አረ ምን አይነት ጅል ነው ልበል እንዴ በርስኪ አሁን እሺ በቃ ደውልለትና ያለው ነገር ሁሉንም ነገር ለቤቢ ንገረው ለሰርፕራይዙ ነው ምነግረው አረ ምን ይጃጃልብኛል ይሶዬ በቃ ተወዶ ምን ደውልለታለሁ ሄሎ ቤቢሹ እንዲ ቆየሽ እኮ ከባድ እንግዳ እዚህ አስቀምጠሽ ዲያስፖራን የሚያክል በዛው ቀል ተጠፋ አረ እባክህ እየመጣ ነው ፒሳ በቃ አንተ ደሞ ተወኛ ምንድነው እንዴ ለዛሬ እንኳን ከዲያስፖራ ጋር እንግሊዘኛ ላውራበት እንጂ አማርኛ አማርኛ አትበልብኝ በቃ እሺ ቶሎ ነው የተበግነ ነው ايو مقدي راسو دبرواتال يمر قال تكركو بكاش ياتو نفر كم كم كنتو دي مندنو لانتا سيربرايز عليك سيربرايز ارا ني راسو سيربرايز عليك دي يمن يني كده ارا يني ني ميقدمو دي مندنو روما مندنو ايو تا اتچقاچقو بينيا يኛም እኛ ስለምናቆ የሱ ይቅደም ነው መሎኔ አዴ ብሎ ሳይሰለም እንዴ ብሎ ሳይሰለም ሁለት ሳምንት ሙሉ የተዘጋጀውበትን ሰርፕራይዝማ እንዴ ዝም ብዬ አልቀደምም ዛሬ በመጣ ሰርፕራይዝ ስለዚህ ግባና አስገቢ መቅድዬ የኛ ሰርፕራይዝ ይቀድማል ከዛ ከፈለገ ያንተ ሰርፕራይዝ ታመጣለህ ኧረ ምን ብሎ እንደዚህ ብሎ ሰርፕራይዝ አለ እንዴ ደሙ ሲጀምር ቀላል አለ ሮባ ተቆም እንደፈጠርክ ነው ለያንተ ምንድነው መቅደሻ ለወንድሜ ዛሬ ያዘጋጀው ሰርፕራይዝ ያገር ባል ሸማ ነው ዋው ደስ ይላል ደስ ይላል ደስ ይላል በጣም ደስ ያብራል ያብራል ያገር ያገር ተሰማ እኛ መሻገር ባል ሸማ አዘጋጅ ነው በሌላ ሸማ ሸማ ደሞ ሰርፕ ራታስኩኝ እሺ እስቲ ወንድሜ ሱን ሲለብስ በፍቅር በደስታ ይሞላል ስጦታ እንጂ ለለምጣ እሺ ያኔ ከዚህ የተሻለ ስለሆነ ኦ ባሉ ምን ያረኔ በጣጣ ነው ይሻለኝ እንዴ ቀጥል እንዴ ለማጫው አይደል እንዴና አንተ ስጦታ የለማይ ዝግጁ ናችሁ አንኒ የኔ አንና ነች እፍ የኔ አንና ከገለጠች በቃ ተበላሸ ማለት ነው። ልክ ነው። ሮባን ባርጋው አኛስ ሰፈኝ
እሱ ለዳ ተኮና ድሮ ይከተላታል ስለተፈጠረው በጣም ይቅርታ ግን ደስ እንዲለን ማለት ነው ያው ዛሬ የርቅም የመተሳሰብም የፍቅር ቀንም ስለሆነ ማንደፍሩ ተነስተ እቺን ማድ ቢባርክልንና ብንበላ እኔ ውስጤ ነው እኔም ደስ ይለኛል በጣም ደስ ይለኛል እንደውም ጥሩ ሐሳብ እንደውም ዳቦ መቅረስ የነበረበት ራሱ እሱ ነበር ያው የቤቱ አባውራ የሆነም አይደለም እውነት ለመናገር አንድ ጥፋት ሰርታል ያው እኛም ሳናቀቁ በርቅት ቀድምም ያጫውትኩት ነበር እኛ እንኳን ይቅርታ ብለናል እኛም ሳናቀ ባለፈው ትንሽ ተጋስተን ነበር ከማንዴ ጋርና ማለት ነው ይቅርታ መጠያየቅ የባህላችን ነው ስፔሻሊ ደግሞ በባህል ጊዜ ማለት ነውና እኔ በበኩሌ ማለት ነው ማንዴ እንግዲህ ባለፈው አስከፍተን ሳናቀው ይቅርታ ብያለሁ ያው እንኳን አደረሰ ለከና ያማረኛ አስተባብለን አይረሳም እንደዚህ አዎ አዎ ይቅርታ ብለናል ያው ለበለቢ ለመርሞት አሁን ደግሞ ያው ሁላችንም ደስ ይላል አሁንና እዚህ በኋላ ማች አይደለ እንዴ ያዚህ ያዚህ እዛው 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 ከፍ እንዳል ከፍ እንዳል አዎ እቺን ማድ ይባርከውና እርቃችን ደግሞ ቢጻና ደስ ይለኛል ፍቅራችንም እንደዛው ቢያጻናል አዎ አማርኛ አስተማሪ ነው ተቀሙ ሄ ነው እንዴ ታዲያስ እንዴ ግድ ነው እንግዲህ ያው የብዙም ልምድ የለኝም ያው እንግዲህ ባለው ነገር ችግር የለም ፓርክልን ብቻ እሺ አመት ያርሳል አሜን እንግዲህ ያው ፍቅራችን የጸና ይሁን አሜን ሁለት እንደሆነ ሶስት ደግሞ እንሆን አሜን በርግጥ ዲያስፖራችንኛ ሁለት አይደለም ዲያስፖራ ደባል ቤት ምማሩን ተማለች ዱ ዩ ሂር ምናምን ሳምቲንግ ሳራሮ ባትቀል አማርኛ በደንብ ትሰማለች ያው መናገር ትንሽ ከብዳታል እንጂ አማርኛ በደንብ ትሰማለች በጣም ጥሩ አይለየ አሜን አሜን አመታም ተደርሰን አሜን ባቦንም ክርስቶስ ተባርኳል አሜን ወንዴ ነኝ የዛሬ አመት እኔም ከበሸኝነት ወጥቼ ደናንተ በጀራው አንዴ ነው የሱ ጫዋታ ያለው መርቀው ነው እጭ ቻለበት እሺ የበላክ እሺ ረብቃ ተባርኳል እንግዲህ ተጋጋ በሉና ብሉ አዎ እንዴላችሁ እ የበላሽ ጀምራን ጀምሩ በቃ መቼም ተጎራረሱ እንግዲህ ያው እኛ ብቸኞቹ አይደል ዞር አርገልልች Sinna mein lagna chahta hai sinna mein